በእርግጠኝነት የምናቀረው የህዝብ ለትግል ተነስተዋል ለትግል ተነስተዋል ምንም ኃይል አፈና ወከባ ወይም አስገዳጅ ምጃዎች ይህንን ኃይል ወደ ቤቱ ከቶ ሊመልሱት አይችሉም ስለዚህ መጪው ጊዜ በለመድነው መንገድ ጉዳያችንን ለእግዚአብሔር ሰጥተን ለፈጣሪ አቅርበን ፈጣሪ ገዢው ፓርቲ እንዲያራራልን የምንጸልይበት ወይም ገዢው አምባገነን ስርዓት እንዲራራልን የምንለምንበት ሳይሆን ኃይላችንን አሰባብረን እያንዳንዳችን በሀገራችን ጉዳይ እንደሚያገባን ለራሳችን አረጋግጠንና ቃል ገብተን በህብረት የምንታገልበትና ድል የምንቀዳጅበት እንደሚሆን እምነቴ ነው። ይህ ትግል ለሚጠይቀው መስዋዕትነት በጋራ በምናደርገው ትግል አደባባይ ላይ ደግመን ደጋግመን እንደምንገናኝ ተስፋ አደርጋለሁ። አመሰግናለሁ።